Ben de kıtaş. Ben değil mi? Bir de kıtaş. What's up everybody, it's your homie boy Tommy. እንደምን አላችሁ? እንደምን ሰነበታችሁ? አዎ ተመልሰን መጣናል። እንግዲህ ዛሬ የምናረገው አንድ እንግዲህ ይላችሁ መጥቻለሁ። መጀመሪያ ኦ ሃይ ማዘር አብዞቻችሁ ማዘር ተፋችሁ ምናምን ይላችሁ አንድ ላይ ቪዲዮ ቆይተናል ከሰራ እና የዛሬው ቪዲዮ እንግዲህ የሚሆነው ቲክቶክ ላይ የምናያቸው ነገሮች እዚህ እንተገብርና እና ያለ እንዴት ነው ምናምን ብለን ሞክረዋል ፈን አረጋል አብረን ማለት ምን ይመስላችሁ? ጥሩ አሰብ ያው እንደተለመደው እንግዲህ ማድረግ ያለባችሁ ነገር ላይክ ሼር ማድረጋችሁ እንዳትረሱ ሰብስክራይብ ማድረግ እንዳትረሱ ዩቲዩብ ላይ እና ቲክቶክ ላይ ሜንቶስ እና ኮካ አንድ ላይ ሲደረግ የሆነ ይፈነዳል ነው የሚባለው እና ምንም ላምን ስላልቻልኩ ማለት ዛሬ ልንሞክረው ነው እዚህ ጋር ብዙ ሜንቶስ ይሻል እና እነሱ አሁን ኮካ ይዘናል። ሶሪ በጣም አሁን ልንሞክረው ነው። ኧረ ቆይ ቆይ አንቺ ምን ባንድ ክተሽ ባንድ እንዲህ ብለሽ ክተሽ ኤክስፐሪመንት ነው። እንዴት አይሽት ተምሽቱሻ? ሻምፓኝ በል ሻምፓኝ በል። ሶ አንደኛው ኤክስፐሪመንት ተሳክቷል። አሁን እናረጋለን እዚህ ውስጥ ደግሞ አንዴ ሁለት ከተን እንዲህ ዘግተ ነው እንደ ቀድሞ ሳይፈነዳ ዘግተ ነው ለማንጠር ሞክረ ወይኔ ዘቀዛችሁ በጣም ነው ከነ አሁን አለ ለማንጠር ሞክ በንትኑ ያለ ጠርጎት እሺ አሁን ደግሞ የምናረገው ይሄንንም ቪዲዮ ላይ ያየሁት ነው እሰላለሁ ጀርባዋ ላይ ከዛ የመሰላትን የተሰማት እሷ ዘገፍላለች እኔም ደግሞ በተለይ እሰላለሁ ነው እኔ ሳልኩት ይሄን ነው እሷ ይሳለች ይሄን ነው እስቲ እኔ ገና አልሰሮትም ሞክሯል እሷ ይኸው ወፍ ነው የሳለችው ምንም ግልጽ ወፍ ነው ግን ይሄ ወፍ አይደለም አሁን የምናደርገው ይሄ ደግሞ የተለመደ ጨዋታ ነው። እኔ ኤርፎን አድርጌ እሷ የምታወራው መገመት በደንብ ድምፅ ከፍ አድርገው እሷ ምን የማወራው መገመት ማለት ነው። የኮሮና ቫይረስ ለመከላከል የምንጠቀማቸው ዘዴዎች ምን በጣም ብዙ ነገር እያልሽ እ የኮሮና ቫይረስ ለመከላከል እጃችንን በውሃና በሳሙና ለሀያ ደቂቃ መታጠብ ምን አንድ ነገር ነው
እሺ ልበል? አንድ ነገር በይስቲ። አንድ ነገር ደና ነህ? እቴቴ ደና ነህ? ገነት አይደል? ደና ነህ? እቴቴ ገነት እሺ ምድርሽ ይሰማሻል? እህ? አዎ ይሰማሽ። እሺ እሺ ሲያን አደገ ሳያን አደገ። አረ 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 ይማ ስታታ ያ ሲስተር ልጅ። እሺ ሌላ ሌላ። እሺ ንጉስ ያንቀላፋ ንጉስ ያንቀላፋ። አይ ወይ ምሽት ነው። አይ ወይ ደግሞ እሷ ድምጿ የቀልሰሽ ነበር ወይ ልክረች ማለት። እሺ እሺ አረ ሊባኖስ በ ሊባኖስ ምን ሊባኖስ? እሺ ሴት ጓደኛ አለው? ጓደኛ አለው ሴት? አረ የለውም አለው ትብ ይ እሺ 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 ዮናታን እና አቤል ዮናታን እና አቤል እይ አይውል እይ እይ ውሸት ነው እይ አሪ ያቃለው እስቲ ያሪ ንገሪ እይ አይውል ንገሪ እኔ ህይወት ምን ህይወት ህይወት አቤል ተሻለው እወድሻለሁ አቤል ተሻለው ምን አቤል ጸጉሩን ተቆረጠ ማቴዎስ አቤል ጸጉሩን ተቆረጠ ማቴዎስ ምንድነው አቤል ጸጉሩን ተቆረጠ ያለው እኔ ጆሮ ችግር አለብኝ ማለት ነው እሺ አ ሳያን በጣም ያምራል። አ ሳያን በጣም ያምራል። ሳራ ሳያን ቆንጆ ሆኗል። ሳያን ቆንጆ ሆኗል። ባገኛን አ ደው ተወፍራለች። አ ህይወት ደና ነች? ወፍራለች። ምንም እይ ማውን እና እንትን ባለፈው ሰሞኑ ንጉስ ያሳይን ፋዘር የልጅነት ድምጻችንን ቀርቶት ነበርና የልጅነት ድምጼን ላሰማችሁ እስቲ ምን እንደይመስል ነበር። እና በጣም ይገርማል ያ ድምጽ ወደዚህ ድምጽ መቀየሩ ማለት ነው። ስሙት ለዘድ ተረበረ ይከብር ብቻ አሪፍ ነው። የዛሬው ቪዲዮ ይሄን ይመስል ነበር። ተዝናንታችኋል ብዬ አስባለሁ። ካልተዝናናችሁ የራሳችሁ ጉዳይ። ቀጣይ ከማዘርጋ ቪዲዮ እንድሰራ ከስር ላይ ምን አይነት ቪዲዮ እንስራ ጻፉ። ኮሜንት ላይ የፈለጋችሁትን ጻፉ። ማዘር ባለፈው ቪዲዮ የተለቀቀው የሷ የእናቶች ቀን ነበርን። ለሰጣችሁን አስተያየት እናመሰግናለን። ሲምንት ያችኋለሽ ኮሜንት ላይ ጻፉ። ያንበብች ነበር ኩሉ በጣም ነው ማመሰግነው። ከዚህ በላይ ምን ላል ጥሩ ነው። እና ያው በቀጣይ ቪዲዮ እንገናኛለን። ያው በሳምንት 3 ይለቀቃለው ብያለሁ። እና ይሄ ቪዲዮ ይመቻችኋል ብዬ አስባለሁ። ካልተመቻችሁ እንደነገርኳችሁ ነው እሱ አይባልም ስላለች። እና ጥረቴ እናንተን ለማስደሰት ነው ማለት ነው። ኦ እሺ ጥረቴ እናንተን ለማስደሰት ነው። እናንተ ደስተት ይከባል። ካልተደሰታችሁ ነው በቀጣይ የሚያስደስት ቪዲዮ ይዤ እመጣለሁ። እና ያው የዛሬው ቀለል ያለ በትንሹ ብዙም ያልተንዛዘ ጨዋታ ነው ያስባለሁ አይደል? እና ያው እንደተለመደው ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። እንወዳችኋለን። ኢትዮጵያ ለዘላለም ተሳካ። ያ